ሰላም እንዴት ናችሁ? ሰላም ነው፣ ቸርነት ነኝ። ዛሬ ፓይተን ኦፕሬተርስ የሚለውን ቶፒክ ይዤላችሁ መጥቻለሁ። በቀላል መንገድ ላስረዳችሁ እሞክራለሁ። አብራችሁኝ። ይህ ፓይተን ኦፕሬተርስ ከተረዳን በኋላ ለቀጣይ ሌሰን በጣም ነገሮችን ስለሚያቀልልን ፓይተን ኦፕሬተርስ የሚለውን ዛሬ እናያለን ማለት ነው። ኦፕሬተሮች በፓይተን ምንድናቸው የሚለውን ዲፋይን አደርግላችኋለሁ። ፓይተን ኦፕሬተሮች ድርጊቶችን ወይንም ካልኩሌሽንን የሚወክሉ ምልክቶች ናቸው። ለምሳሌ ሲደመር ሊሆን ይችላል፣ ሲቀነስ ሊሆን ይችላል። ይሄ ምልክት የአንድን ካልኩሌሽን ለመስራት የሚወክሉ ምልክቶች ናቸው። ድርጊት ወይም አክሽን ስንል ለምሳሌ 2 ሲደመር 3 ስንል ሁለት ቁጥሮች ላይ የመደመርን አክሽን እየወሰድን ነው ማለት ነው አይደል? ስለዚህ ፓይተን ኦፕሬተርስ የምንላቸው ድርጊቶችን ወይም ካልኩሌሽን የሚወክሉ ምልክቶች ናቸው ማለት ነው። እነዚህ ምልክቶች በፓይተን በቁጥሮች ወይንም ቫሪያብል ላይ አክሽን ለመውሰድ ያገለግላሉ ማለት ነው። አንድ ባንድ እናያቸዋለን። ኦኬ፣ ዲፊኒሽኖችን እንደዚህ አድርገን ካየን ፓይተን divides the operators in the following group: arithmetic operators, assignment operators, comparison operators, logical operators ይባላሉ። ሌሎችም 1-3 አሉ። እነሱም ደግሞ እንዲህ በፊት ለፊት ላይ የምናያቸው ከሱ ጋር የተያያዘ ሌሰን ካለ እናያቸዋለን። ለአሁኑ ግን እነዚህን አራቶችን እናያለን። በኤግዛምፕል ፕራክቲስ እናደርጋለን ማለት ነው። አንድ ባንድ እናያለን። እናንተም ፕራክቲስ ማድረግ አትርሱ። መጀመሪያ ላይ አርትሜቲክ ኦፕሬተርስ እናያለን። እነዚህ ምናልባት ሲደመር ሊሆን ይችላል፣ ሲቀነስ ሊሆን ይችላል፣ ሲባዙ ሊሆን ይችላል፣ ሲካፈል ሊሆን ይችላል፣ ሞዱለስ ሊሆን ይችላል፣ ስኩዌር ሊሆን ይችላል። እነዚህን አንድ ባንድ እናያለን። ለምሳሌ አዲሽን እንውሰድ። የአዲሽን ምልክት እንደምታውቁት ይሄኛው ነው ማለት ነው። ኦኬ፣ ስለዚህ አሁን ኤክስ ላይ የሆነ ቫልዩ አሳይን እናድርግ። ለምሳሌ 10 ልበል። ዋይ ላይ ደግሞ አሁንም የሆነ ቫልዩ አሳይን ላድርግ፣ 5 አሳይን ላድርግ። አሁን ይህንን ፕሪንት እልና ኤክስ ፕላስ ዋይ ባደርግ አሁን እዚህ ጋር ኤክስ ላይ 10 አስቀምጠናል፣ ዋይ ላይ ደግሞ 5 አስቀምጠናል። ፕሪንት ኤክስ ፕላስ ዋይ በምንልበት ሰዓት ምንድን ነው የሚፈጠረው አውትፑት ላይ የሚለውን ለማወቅ እዚህ ጋር መታችሁ ረን የሚለውን መጫን ነው። እዚህ ጋር እንደምታዩት 15 ያመጣላችኋል ማለት ነው። ስለዚህ ይሄም እንደሚያሳየው የሲደመር ምልክትን ነው የሚያሳየው ማለት ነው። ስለዚህ አዲሽን በፓይተን ቁጥሮችን ለመደመር እንዲሁም ደግሞ ቫሪያብሎችን ኮንካትኔት ለማድረግ ለማያያዝ ይጠቅመናል። ለምሳሌ እዚህ ጋር ኤክስ ላይ የሆነ ኔም አሳይን እናድርግ፣ አበበ እንበል ለምሳሌ። ኦኬ፣ ከዛም ዋይ ላይም እንዲሁ የሆነ ኔም አሳይን እናድርግ፣ ሄኖክ እንበል። ኦኬ፣ ከዛም በኋላ እነዚህን ሁለቱን ለማያያዝ ምንድነው የምናደርገው? ኤክስ ፕላስ እንላለን። ከዛስ ዋይ አሁን ምን እንደሚፈጠር ረን እንበለው። መጀመሪያ ረን በምትሉ ሰዓት ይኸው አበበ ሄኖክ ነው የሚላል አያያዛቸው ስትሪንጎችን። ነገር ግን እዚህ መካከል ላይ ስፔስ ማድረግ አለብን አይደል? አበበ ሄኖክ ስፔስ መፍጠር መቻል አለብን። ስፔስ ለመፍጠር ደግሞ እዚህ ስትደመራለች፣ እዚህ ጋር ደብል ኮት ታደርጋላችሁ። ያው እንደዚህ ከፈትን። አሁን ምን እያረኩ ነው? እዚህ ጋር ኤክስ አለ፣ ዋይ አለ እያያያዝኩ ነው። ነገር ግን እዚህ ጋር መሃል ላይ ምን አለ ማለት ነው? አንድ ስትሪንግ አለ ማለት ነው አይደል? ደብል ኮት መካከል ስትሪንግ እንዳለ ነው የሚታሰበው። ነገር ግን ባዶ ነው የምናደርገው። ስፔስ ብቻ እንዲሰጥልኝ እንዲህ ያደርጋለሁ ማለት ነው። ከዛስ አሁንም እዚህ ጋር አንድ ሲደመር መጨመር አለብኝ። ምክንያቱም 3 ነገሮችን ነው እዚህ ጋር እያያያዛ ያለው እንደምታዩት፣ ኤክስን፣ ዋይንና ይሄኛውን ስፔስ ማለት ነው። ስለዚህ ኤክስ ሲደመር ከዛስ ይሄኛውን ደብል ኮት ተጠቅመን መሃል ላይ ስፔስ እናደርጋለን። ሲደመር ዋይ አሁን እዚህ ጋር መታችሁ ረን በምትሉበት ሰዓት የምታገኙት ያው አበበ ሄኖክ ይላል ማለት ነው። ስለዚህ ይሄ የሲደመር ኦፕሬተር ወይም አዲሽን ኦፕሬተር በፓይተን ቁጥሮችን ለመደመር ስትሪንጎችን ደግሞ ኮንካትኔት ለማድረግ ለማያያዝ እንጠቀምበታለን ማለት ነው። ልክ እንደዚሁ ለምሳሌ የቀደሙን ቫልዩን መልሰው እዚህ ጋር 10 እናድርግ፣ እዚህ ጋር ደግሞ 5 እናድርግ። እዚህ ጋር መጣን ኤክስ ማይነስ ዋይ አድርግልኝ ብለው መጥቼ እዚህ ጋር ረንን ብለው ምንድን ነው የሚለው? 5 ነው የሚያሳየው። ከ10 ላይ 5 ቀንሰው ማለት ነው። ይሄ ደግሞ የሰብስትራክሽን አርትሜቲክ ኦፕሬተር ነው ማለት ነው። ሰብስትራክሽን ኦኬ። ሲባዛ ከሆነ ደግሞ የስታር ምልክትን ነው የምትጫኑት እችኛቷን ማለት ነው። አሁን ደግሞ እንደሚያደርግልኝ ኤክስ እና ዋይ ነው የሚያባዛው ማለት ነው። እዚህ ጋር ስትመጡ 50 ያሳያችኋል። ኦኬ። ሲካፈል ከሆነ ደግሞ መጣችሁ እዚህ ጋር ይሄን የስላሽ ምልክቱን ማስቀመጥ ነው። እንዲህ ስታደርጉ እዚህ ጋር 2 ነው የሚያመጣላችሁ ማለት ነው። 10 ሲካፈል 5 2 ነው የሚያሳየው።
ኦኬ ይሄኛውስ ምንድነው የሚለውን ላሳያችሁ። ሞዱለስ የሚባለው ምንድነው? ይሄ ደግሞ ቀሪውን ለማወቅ ነው። ለምሳሌ ኤክስ ለዋይ ስናካፍል ቀሪ አለው ወይ ረን እንበለውና ይሄው 0 ነው፣ ምንም አይነት ቀሪ የለም። 10 ለ5 መካፈል ይችላል ማለት ነው። ይካፈላል፣ ቀሪ የለንም ማለት ነው። ሙሉ ቁጥር ደርሶ ምንም የሚቀር ነገር የለም። ስለዚህ ይሄኛው 0 ይሆናል። ይሄ ለምንድን ነው የሚጠቅመን? በኋላ ላይ ለምሳሌ ኤክስ 10 ነው፣ ዋይ ደግሞ 5 ነው አይደል? እዚህ ጋር መታችሁ ዋይ ሞዱለስ 2 ብትሉትና አሁንም እዚህ ጋር ረን እንበል ምን እንደሚል ታላችሁ። ይሄው ዋይ 5 ነው አይደል? 5 ሲካፈል 2 ደርሶ 1 ይቀራል። ስለዚህ በኋላ ላይ ይሄኛውን ኮምፕሌክስ ኮድ ውስጥ ምን ለማድረግ ነው የምንጠቀምበት? ለምሳሌ የሆኑ ቁጥሮች ሊስት ተሰጥቶን ኢቭን እና ኦድ የሆነውን ለዩ ከተባል እኛ ትእዛዛችንን ስናዘብ ዋይ ሞዱለስ 2 ስናደርግ ቀሪ ካለው ኦድ ነው፣ ከሌለው ደግሞ ኢቭን አድርጋ አውጣልኝ ማለት እንችላለን። ለምሳሌ እዚህ ጋር አሁን ደግሞ ኤክስ ባደርግ መጥቼ እዚህ ጋር ራን ብለው ምንም ማያሳይም 0። ስለዚህ ኤክስ ሞዱለስ 2 ስናደርግ ሪማይንደሩ 0 ከሆነ ኤክስ ኢቭን ነው። ዋይ ሞዱለስ 2 ስናደርግ ደግሞ ቀሪ ካለው ዋይ ምንድነው? ኦድ ነምበር ነው እያልን ለመለየት እንጠቀምበታለን ማለት ነው ወደፊት። ስለዚህ ይህንን እንደዚህ ካየን ስኩዌር ለማድረግ ለምሳሌ ኤክስን ስኩዌር ማድረግ ከፈለኩ 2 ጊዜ ነው ስታርም የሚጫናት ማለት ነው። እንደዚህ ሳደርግ አሁን ኤክስ ምን ያደርግልኛል? ስኩዌር ያደርጋል ማለት ነው። እንየው ረን ስንለው የዚህን ምጣት 100 ያመጣላችኋል ማለት 100 ያመጣላችኋል። ዋይን ብታረጉ ደግሞ 25 ነው የሚያመጣላችሁ። ቼክ ማድረግ ይቻላል። እዚህ ጋር እንደምታዩት 25 ያመጣልኛል ማለት ነው። እነዚህ አሪትሜቲክ ኦፕሬተሮች ናቸው ማለት በፓይተን አብዛኛው ጊዜ የምንጠቀምባቸው እነዚህ ነው ማለት ነው። ወደ ቀጣይ ደግሞ እናልፋል። አሁን ደግሞ የምናየው በፓይተን አሳይመንት ኦፕሬተርስ ምንድናቸው የሚለውን ነው የምናየው። እንግዲህ በትንሹ እስካሁን ስናይ ከነበረው የሆነን ቫልዩ የሆነ ቫሪያብል ላይ አሳይን ለማድረግ የማቴማቲክስ ኢኳል ሳይን ነው የምንጠቀመው አይደል? ለምሳሌ ቅደም ኤክስ የማቴማቲክስ ኢኳል ሳይን 10 አድርገናል አይደል? ምን እያደረግን ነው? 10 ኤክስ ላይ አስቀምጥልኝ እያል። ስለዚህ ይሄ በማቴማቲክስ ይሄ የእኩል ይሆናል ሳይን ለምንድን ነው የሚጠቅመኝ ማለት ነው? በፓይተን ለአሳይመንት ነው የሚጠቅመኝ ማለት ነው። አሁን እዚህ ጋር መጣ ፕሪንት ኤክስ ብንለው አውትፑቱ ላይ መታችሁ እዚህ ጋር ስትሉ 10 ነው የሚያሳያችሁ ማለት ነው። ኦኬ እንዲህ ቢሆንስ? እዚህ ጋር አሁን ደግሞ ኤክስ ፕላስ ቢሆንስ? ኤክስ ፕላስ ሆኖ እዚህ 3 ቢሆን ምን የሚመጣ ይመስላችኋል? ሄደ ከአንዴ ላስተካክለው። እንዲህ ቢሆንስ? ኤክስ ከዛስ ፕላስ የማቴማቲክስ እኩል ይሆናል ከዛን 3 ብናረግ ምን የሚፈጠር ይመስላችኋል? ይሄ ማለት በሌላ አነጋገር እቺ እንግዲህ ፓይተን እንዳያስብብኝ የኮመንት ማድረጊያ ምልክት ነች እንጂ ሃሽታግ ማለት ነው። ኤክስ ፕላስ እኩል ይሆናል 3 የሚለው የሚወክልልኝ ምንድነው? ኤክስ እኩል ይሆናል ኤክስ ሲደመር 3 የሚለውን ነው ማለት ነው። ያው ኤክስ እኩል ይሆናል ኤክስ ፕላስ 3 ማለት ነው። እዚህ ጋር ሲደመር ካለች እቺኛቷን ኤክስ እዚህ ጋር መጣን መደመር ነው ማለት ነው። ለምሳሌ ስንት ነው የሚለኝ? 13 መምጣት አለበት አውትፑት ላይ አይደል? ኤክስ ቅድሙኑ 10 አለ። ኤክስ ፕላስ ወይም ደግሞ እኩል ይሆናል ምልክት አለች እዚህ ጋር በሂሳብ እኩል ይሆናል፣ በዚህ ግን አሳይመንት ነው 3። ስለዚህ ምን እያልን ነው ማለት ነው? ኤክስ ላይ የበፊት የነበረውን ኤክስ ሲደመር 3 አድርገ እዚህ ላይ አስቀምጥልኝ እያልን ነው። አሁን 13 እንደሚመጣ ይሄው እንደምታዩት እዚህ ጋር 13 ይመጣልናል ማለት ነው። 13 ይመጣል። ምናልባት እቺ ማይነስ ከሆነችስ ምንድነው የሚሆነው? አሁን ደግሞ እዚህ ጋር እቺ ማይነስ አድርጋት ምንድነው እዚህ ጋር የሚሆነው? እቺ ደግሞ ኤክስ ማይነስ 3 የሚለው ነው ማለት የሚያሳየው። እዚህ ጋር ደግሞ 7 ነው አለበት። ይሄኛው ምንድነው እንዳልነገርኳችሁ ኮመንት ነው። ይሄም ኮመንት ነው። አሁን እዚህ ጋር ምን እያልኩ ማለት ነው? አሳይመንት ኦፕሬተርስ በፓይተን ቫልዩዎችን የሆነ ቫሪያብል አሳይን ለማድረግ የምንጠቀምባቸውን ኦፕሬተርስ እያየን ነው ማለት ነው። ኦኬ እንግዲህ ኮመንት ነው ብያቸዋል። አሁን ይሄንን እዚህ ጋር መጣ ረን በምንልበት ሰዓት ስንት ነው ማሳየት ያለበት? 7። ይኸው እዚህ ጋር 7 ነው ያለው። ኦኬ መልቲፕሊኬሽን ብናረጋውስ? የመልቲፕሊኬሽን ምልክት ደግሞ እንዴት ይያቻለ? ስታር ነች። እዚህ ጋር መቼ መጠን ኮመንታችንን እናስተካክላታለን። እዚህም ጋር ተስተካክላለች ማለት ነው። ኤክስ ሲባዛ 3 እያደረኩ ነው። 30 ማምጣት አለበት አውትፑት ላይ እንደምታዩት እዚህ ጋር ያው 30 ይመጣል ማለት ነው። ኦኬ የዲቪዥን ማድረግ ከፈለኩ ሳመጥቼ ይሄን እዚህ ጋር ስላሽ ነው ማደርገው። እዚህ ጋርም ስላሽ አደርጋለሁ። መጥቼ እዚህ ጋር ምን ማድረግ ኤክስ ስላሽ 3 ነው ማደርገው ማለት ነው። በዚህ ጊዜ ምን ይፈጠራል የሚለውን እንደምታዩት 3.333
እያለ ይሄዳል ማለት ነው። ኤክስን ለ3 አካፍለን አዲሱ ኤክስ ላይ ያስቀመጥን ነው ማለት እንደዚህ ያረጋችሁ ማየት ይችላልችሁ። ሞዱለስ ከሆነስ ቀሪውን ብቻ ለማወቅ ከፈለኩ ደግሞ መጥቼ እዚህ ጋር ሞዱለስ አስቀምጣለሁ፣ ኮመንት ላይም ሞዱለስ አስቀምጣለሁ፣ እዚህም ጋር ደግሞ ሞዱለስ አደርጋለሁ። ይሄኛው እንግዲህ ኮመንት ነው ብያችኋለሁ። በፓይተን ምንድነው የሚደረገው? ይሄ ጃምፕ ነው የሚደረገው፣ ይዘለላል። እነዚህ ናቸው ረን የሚደረጉት። ይሄ ኮመንት ነው። ኦኬ ስለዚህ መጥቼ እዚህ ጋር ረን ብለው ደግሞ ያው እዚህ ጋር ቅድም ኤክስ ስንት ነበር? 10 አይደል? ኤክስ ሞዱለስ ወይም የማቴማቲክስ እኩል ይሆናል አንድ ላይ የተያዙት እኩል ይሆናል 3 አድርገን። ኦኬ እንዳጠቃላይ ይሄ ምን እንደሚሰራ ነው። ኤክስ ላይ ስታስቀምጥን 10 አስቀምጥን አይደል? አሁን ኤክስ ሞዱለስ ወይም ደግሞ የማቴማቲክስ እኩል ይሆናል ሳይን አንድ ላይ አሳይንመንት ኦፕሬተር መሄድ ያቻለው ምንድነው ኤክስ ላይ አሳይን የሚያደርግልኝ ማለት ነው። በፊት የነበረው ኤክስ ለ3 ሲካፈል ቀሪውን አዲሱ ኤክስ ላይ አስቀምጥልኝ እያልኩት ነው። ስለዚህ እዚህ ጋር መጥቶ ኤክስ ሞዱለስ 3 ሲያደርግ 10 ለ3 ሲያካፍል ሙሉ ቁጥር ደርሶ ቀሪውን ነው የሚያስቀምጥልኝ። 10 ለ3 ስናካፍል 3 ደርሶ አንድ ነው የሚቀረው። እንዲስ ከሆነ ምንድነው የሚሆነው? እንዲህ ከሆነ ደግሞ አሁን እዚህ ጋር ምንድነው የቀደሙን ወይም ኦሪጂናሊ ኤክስ ላይ የነበረውን ቫልዩ ኪዩብ አድርግና አዲሱ ኤክስ ላይ አስቀምጥልኝ ያልኩት ነው። ቫልዩ ስንት ነው የሚመጣ እዚህ ጋር ረን ስትሉት ማግኘት ይችላልችሁ። 1000 ይሆናል ማለት ነው። 10 ኪዩብ 1000 ነው የሚሆነው ማለት ነው። እናንተ ደግሞ እነዚህን ነገሮች ሞር ፕራክቲስ የምታደርጉበት ላሳያችሁ። እዚህ ጋር አንድ ዌብ ብሮዘራችሁ ተከፍታላችሁ። W3 schools ብላችሁ ሰርች ስታደርጉ ይሄ ነገር ይመጣላችኋል። W3 schools ነው ያልኳችሁ። ከዛም በላይ እዚህ ጋር እንደምታዩት ፓይተን የሚል አለላችሁ። ፓይተን ላይ መጣችሁ ፕራክቲስ ማድረግ ትችላላችሁ። እዚህ ጋር ያለነው ፓይተን ኦፕሬተርስ የሚለውን እያንዳንዳቸውን እናንተ ደግሞ በስልካችሁም ፕራክቲስ ማድረግ ትችላላችሁ ማለት ነው። እዚህ ጋር አሁን ብታዩቸው እስካሁን ስናይ የነበሩትን ነገሮች ያሳያችኋል ማለት ነው። እዚህ ጋር ያሳያችኋል። ተጨማሪኛ ያየን ከነበረው ተጨማሪ ማየት ትችላላችሁ ማለት ነው። አሁን የተቀሩትን እንይ። አሁን ደግሞ ኮምፓሪዝን ኦፕሬተርስ የሚለውን ነው የምናየው፣ ኮምፔር ለማድረግ ማለት ነው። ለምሳሌ ኤክስ ላይ 10ን አሳይን ባደርግ ዋይ ላይ ደግሞ 5ን አሳይን ባደርግ እነዚህ ነገሮች ኮምፔር ማድረግ ነው የምናየው ማለት ነው። ለምሳሌ ፕሪንት ልበል። ፕሪንት ካልኩ በኋላ ኤክስ ግሬተር ዛን ዋይ ብል ምንድነው የሚመጣልኝ? ሪዛልቱ ቦሊየን ነው የሚሆነው። ኤዘር ትሩ ኦር ፎልስ ነው የሚሆነው። ስለዚህ አሁን እዚህ ጋር እነዚህ ሁለቱን አወዳድሮ አውትፑት ላይ ያሳየኛል። ረን ብለን እንየው። ትሩ ይላል። ለምን? ኤክስ 10 ነው፣ ዋይ ደግሞ 5 ነው። 10 ከ5 ይበልጣል። ስለዚህ ትሩ ነው ማለት ነው። ኦኬ ሌዛን ብናደርገውስ ምንድነው የሚመጣው? እንደምታዩት ፎልስ ነው የሚመጣው ማለት ነው። ኦኬ ሌዛን ኦር ኢኳል ቱ ለማድረግ ከፈለጋችሁ ደግሞ የሌዛን ምልክት ካስቀመጣችሁ በኋላ የእኩል ይሆናል ሳይንም መጨመር ነው። አሁንስ ምንድነው የሚሆነው የሚለውን እኔ ስቲል አሁን ፎልስ ነው። ኦኬ ግሬተር ዛን ኦር ኢኳል ቱ ሲሆንስ ምንድነው የሚሆነው የሚለውን እኔ ያው ኤክስ ግሬተር ዛን ኦር ኢኳል ቱ ዋይ እኩል ሊሆን ይችላል ወይም ደግሞ ሊበልጥ ይችላል። ስለዚህ እዚህ ጋር ስትመጡ ትሩ ነው የምታገኙት ማለት ነው። አሁን 4 ነገሮችን አይተናል። ግሬተር ዛን ሲሆን፣ ሌስ ዛን ሲሆን፣ ግሬተር ዛን ኦር ኢኳል ቱ ሲሆን፣ ሌስ ዛን ኦር ኢኳል ቱ ሲሆን አይተናል። አሁንስ እኩል ይሆናልስ? ይሄ ብቻ በፓይተን የእኩል ይሆናል ምልክትን አይደለም የሚያሳየው። ይሄ የአሳይመንት ነው። የሆነን ቫልዩ የሆነ ቫሪያብል ላይ አሳይን ማድረግ ስንፈልግ የኢኳል የሆነውን በፓይተን የእኩል ይሆናል ምልክት ከፈለኩት 2 ጊዜ ነው እንደዚህ ማስቀምጠው ማለት ነው። አሁን ይሄንን እዚህ ጋር ማመጥቼ ረን ብለው ምንድነው የሚመጣው የሚሆን እኔ ይሄ ፎልስ ነው የሚመጣው። ለምን? እኩል አይደሉም ሁለቱ። ኦኬ እኩል ቢሆኑስ ምንድነው የሚሆነው? እዚህ ጋር ይሄው 10 ባደርግ አሁን ሁለቱ ቫልዩ እኩል ናቸው። ስለዚህ ትሩ የሚል ነው የሚመጣልኝ ማለት ነው። እንደምታዩት ይሄው ትሩ የሚለው እዚህ ጋር መጥቶልኛል ማለት ነው። ኦኬ እኩል አይደለም የሚለውን ከፈለኩ ደግሞ እንደዚህ ነው ማደርገው ማለት ነው። እቹት የኤክስፕላኔሽን ምልክትና በማቴማቲክስ እኩል ይሆናል ወይም ደግሞ በፓይተን የአሳይመንት ምልክት አንድ ላይ ስናስቀምጥ እኩል አይደለም እያልኩት። አሁን እዚህ ጋር እንዲህ ስናይ ፎልስ ነው። ሁለቱም ምንድናቸው? እኩል ስለሆኑ ማለት ነው። ምናልባት እዚህ ጋር አሁን መጥቻ 5 ብላት አሁን ደግሞ ረን ብንላው ትሩ ነው የሚያሳየን ማለት ነው። ይሄ ነገር በጣም ይጠቅመናል ለቀጣይ ሌሰናችን። ለቀጣይ ሌሰን ይሄ ነገር በጣም ይጠቅመናል። ስታዩት ቀላል ነው፣ ትክክል ነው፣ ግን ለቀጣይ ክላሳችን በጣም ይጠቅመናል ማለት ነው። ኦኬ እንግዲህ ኮምፓሪዝን ኦፕሬተሮችን እንደዚህ ካየን ቀጣይ ደግሞ ሎጂካል ኦፕሬተርስ ነው የምናየው። አሁን ደግሞ የምናየው ሎጂካል ኦፕሬተርስ የሚለው ነው። በፓይተን ሎጂካል ኦፕሬተርስ የምንላቸው ምንድን ናቸው? ኖርማሊ በማቴማቲክስ ላይ የምናውቀው ሎጂካል ኦፕሬተርስ በዚህም ዘሴም ናቸው ማለት ነው። ለምሳሌ ኮመንት ላድርግና እዚህ ጋር ኤንድ ወይም ደግሞ ኦር ወይም ኖት
የሚሉት ሎጂካል ኦፕሬተርስ ናቸው ማለት ነው። ለምሳሌ ኤንድ ሲሆን ምንድነው የሚለውን እኔ ኤክስ ላይ 5ን አሳይን ላድርግ ከዛም በኋላ እኔ ፕሪንት ከዛን x is greater than 3 and x is less than 10 ብል አውትፑት ላይ ምንድነው የሚያሳየኝ የሚለውን እናያለን። ራን ልበላው እንደምታዩት ትሩ ነው የሚያመጣልኝ። ምን ማለት መሰላችሁ? ኤንድ ማለት ሁለቱም ትሩ ከሆነ ነው ትሩ የሚሆነው፣ አንዱ ፎልስ ከሆነ ፎልስ ነው የሚሆነው። ስለዚህ ኤንድ የሚለው ሁለቱም ትሩ ከሆነ ነው ትሩ የሚያመጣልኝ ማለት ነው። እዚህ ጋር x equal to 5 ነው፣ x greater than 3 ትሩ ነው፣ x less than 10 ትሩ ነው። ስለዚህ አውትፑቱ ትሩ ይሆናል ማለት ነው። ምናልባት እቺን አጥፍታችሁ እዚህ ጋር less than ብትሉት ምንድነው የሚሆነው? እዚህ ጋር ስትመጡ ይሄው ፎልስ ይሆንላችኋል ማለት ነው። ለምን? አንዱ ፎልስ ነው፣ ፎልስ እና ትሩ ፎልስ ነው የሚሆነው። ሁለቱ ሲቀላቀሉ ፎልስ ነው የሚሆነው። ኦር ግን ቢሆን እዚህ ጋር አማራጭ ስለሆነ ትሩ ነው የሚሆነው። ምክንያቱም x less than 3 ነው አይደለም፣ ፎልስ ነው። እዚህ ጋር ግን ትሩ አለ። ትሩ ኦር ፎልስ ከሆነ ምርጫ ከሆነ ደግሞ ትሩ ነው የምንመርጠው ማለት ነው። ነገር ግን እዚህ ጋር መጣውን x greater than 10 ቢል ሁለቱም ፎልስ ነው አይደል? እዚህ ጋር ፎልስ ኦር ፎልስ ከሆነ ደግሞ ፎልስ ነው የሚሆነው ማለት ነው። እዚህ ጋር ስትመጡ ፎልስ ነው የምታገኙት ማለት ነው፣ ራን ስትሉት። ኦኬ ቀጣይ ደግሞ ሎት የሚለውን አሳያችኋለሁ ማለት ነው። ሎት ደግሞ ተቃራኒው ነው የሚያሳየው። ለምሳሌ እዚህ ጋር ራን ስትሉት ትሩ ነው የሚያመጣላችሁ ማለት ነው። መጀመሪያ የውስጡ ካልኩሌት ታረጉና የሱን ተቃራኒ ማለት ነው። አሁን እዚህ ጋር x equal to 5 ማለት እዚህ ጋር ስመጣ x less than 3 ነው፣ ፎልስ ነው። እንደገና x greater than 10 ነው፣ ፎልስ ነው። ፎልስ ደግሞ ፎልስ ነው። ኖት ፎልስ ማለት ትሩ ነው የሚሆነው ማለት ነው፣ የተማርነው ማለት ነው። ስለዚህ ዛሬ ይዤላችሁ የመጣሁት ፓይተን ኦፕሬተርስ ይሄንን ይመስላሉ። በቀጣይ ኢፍ ስቴትመንትን እናያለን። እዛ ላይ ስለሚጠቅሙን ነው ይሄኛውን ያመጣውላችሁ። በስልካችሁ ፕራክቲስ ማድረግ ትችላላችሁ። በቀጣይ እስክንገናኝ ድረስ ሰላም ሁኑ። አመሰግናለሁ።